መዳም አገሩን እኮ አላቀውም አልኳት። እንዴ የአዲስ አበባ ልጅ አይደለሽ እንዴ? ምን አገር ማውቀሽ ወጣ? በቃ ሂጂ። ምንድነው አንድ ሞል ይዘሻቸው ትገበረሽ መጫወቻ አለ። እዛ ተጫውተሽ ተመጫጭ ብላ ኮስተር ብላ ማለት ነው ከነሱ ጋር እንዴት ነው ምናምን ስራቸው። አረ በእናትሽ አታካብጂ፣ እዚህ ቤሩት መሰለሽ እንዴ? መጫወቻ ውስጥ አድርጊያቸውና ዱቅ ብለሽ ዘና በያሉኝ። አንቺ ሀገርሽ ምን አሰርተሽ ነው የመጣሽው አሉ። ምን ነው አልኳቸው። እንዴ በጣም ትልቅ ደመወዝ እኮ ነው ይሄ፣ አታውቂም እንዴ? ሲጫወት ፖሊስ ይዘዋል። ከዛ ማናት እናት ሲባል አምጥቶ እኔን ሄሎ፣ ሰላም፣ እንዴት ናችሁ እህቶቼ? ስራ ጥሩ ነው? እየበረታችሁ ነው? አይዟችሁ፣ እኔም በጸሎት ከእናንተ ጋር ነኝ፣ ከጎናችሁ ነኝ። በምክሬም ያው እየተጽናናችሁ እንደሆነ ባለሙሉ ተስፋ ነኝ። ምክንያቱም ከምትሰጡኝ ኮሜንት እየተረዳው ነው። ካለፈው ቀጥላለሁኝ፣ የከዲጃን ታሪክ እነግራችኋለሁ። አዲስ ነገር ሙሉ የቤት ዕቃ ሶሊና ሆም ሾፒንግ ሴንተር ዱባይ ላይ ነን አሁን። እና እንደነገርኳችሁ ባለፈው በሶስተኛ ቀኔ ብር ሰጠችኝና ይዘሻቸው፣ አጫውታሻቸው፣ እራታቸውን አብልተሻቸው፣ እኔ ስልክ ስደውልልሽ ነው ይዘሻቸው የምትመጪው ብላኝ ይዘሻቸው ይጃለችኝ። አለባበስኳቸውና ይዘሻቸው ይጃለችኝ። ስንት ሰዓት ላይ ብትለኝ ጥሩ ይመስላችኋል? ከምሽቱ 2 ሰዓት። ከዛ እኔ ስደውልልሽ ነው የምትመጪው ማለት እስክትደውልልኝ ድረስ አልመለስም ማለት ነው። ከዛ በቃ እኔ ቤሩት እያለሁኝ እንኳን አይደለም በዚህ ሰዓት ልወጣ፣ በቀን ራሱ በፍጹም ብቻዬን አንድም ቀን ተለቅቄ አላቅም። የመጨረሻ ደነገጥኩኝ። እኔ መዳም አገሩን እኮ አላውቀውም አልኳት። እንዴ የአዲስ አበባ ልጅ አይደለሽ እንዴ? ምን አገር ማውቀሽ ወጣ? በቃ ሂጂ። ምንድን ነው አንድ ሞል ይዘሻቸው ትገቢያለሽ መጫወቻ አለ። እዛ ተጫውተሻቸው ተመጫጭ ብላ ኮስተር ብላ ማለት ነው ስትለኝ፣ እኔ ምን ጨነቀኝ አልኩኝና ይዤ ስሄድ፣ ከዛ ታይ ፈሪዳ አና ፈርጂ ካለኝ አሊ ማለት ነው። እሱ ያውቋል፣ ይዞሽ ሂድ፣ የፈለግሽበትን ነገር ያሳይሻል አለችኝ። እሺ ብዬ እጅና እጃቸውን ያስኩኝና ሊፍት ውስጥ ይዣቸው ገባው። ከዛ በአስፋልት ላይ የሄድን ይሄን ታውቂዋለሽ ይሄን ተንተያለሽ ሲለኝ፣ አላቀውም ብለው አልኩኝ። ተንኮለኛነቱን ቀድሜ ነው የተረዳሁት። አላቀውም ብለው የሆነ ነገር ቢያረግ ይሄ ልጅ ብዬ የፈራሁት እና አዎ ይሄ እንደዚህ አይደለ ሲለኝ፣ እንደዚህ ቀና ብዬ ነብና አዎ ይሄ እንደዚህ አይደለ እንደዚህ አይደለ እያልኩት እየተባባልን የመጀመሪያ ቀን ቀጥ ብሎ ይዞኝ ሄደ ማለት ነው። ሲቲ ሴንተር የሚባል ትልቅ ሞል ውስጥ ይዞኝ ሄደ። ይዣቸው በሊፍት ሰውን ሳየው ህጻናት ይዘው የሚሄዱትን እያየውኝ፣ ሶስተኛ ፎቅ ላይ አሪፍ የህጻናት መጫወቻ አለ። በስማ በጣም ደስ የሚል እንግዲህ የአሁን ነው። እኛ አገራችን በጣም ሞሎች የበዙት እንደዚህ አይነት ነገር ስልጣኔ ምናምን የታየው ማለት ነው። በጣም ነው በቃ እኔ ግራ የገባኝ እንዴት እንደሚያምር። በጣም የተለየ ነው። በጣም ማለት ነው የሌለ ነገር የለም። በዛ ላይ የምታየው ነገር በሙሉ በጣም አስደናቂ ነው እና በዛ ላይ ደግሞ የሚሸጡ ልብሶች እንደዚህ ገበያተኞች ኢትዮጵያኖች በጣም በብዛት ነው የምታየው። ነጋዴዎች ከየሀገሩ የሚመጡ ከዓለም ጠቅላላ የሚመጡ ሰዎች እዛ ነው እንትን የሚሉት ማለት ነው። እና ማታየው ነገር የለም። የምታየው ነገር በሙሉ በጣም የሚያስደንቅ ነገር ነው። እኔ በጣም ብርቅ ነው የሆነብኝ፣ ግን ደግሞ የልጅ ኃላፊነት በጣም ከባድ ነው። በዛ ላይ ልጆቹ በጣም አስቸጋሪዎች ናቸው። ለማየት ራሱ በጣም እንትን ይለኛል ማለት ነው። ከእጅት ሳላስበው ነው የሚያመልጡት። ሳላስበው እያመለጡት በዛው ልጅ መሀል እነሱን ለመያዝ እንትን ስለሆነ አይኔና ቴንሽኔ ጠቅላላ እነሱ ላይ ነው፣ እስፔሻሊ ህፃኗን። እሱ ሮጦ ሜትን ብሄድ አገሩን በደንብ ነው የሚያውቀው፣ ስለሱ ምንም እንዳታስብ ይብላኛለች። ከዛ ማአት ኢትዮጵያን እንደዚህ ሊያጫውቱ ይዘው ይመጡዋሉ። ተዋወቅኳቸውና ከዛ ጊዜ ያስጣቸው ከእነሱ ጋር እንዴት ነው ምናምን ስራቸው። ኧረ በእናትሽ አታካብጂ፣ እዚህ ቤሩት መሰለሽ እንዴ? መጫወቻ ውስጥ አድርጊያቸውና ዱቅ ብለሽ ዘና በያሉኝ። ከዛ እሺ አልኩኝና ምን ምንድን ነው መጫወት የምትፈልጉት? አሊ ከዲጃ ስላቸው፣ ከዲጃ የህፃናት እንደዚህ ፊኛ ማአት ተነፍቶ ትልልቅ ኳስ አለ፣ እዛ ውስጥ ገብተው እዛ ላይ ይንደባለላሉ። እዛ ውስጥ ከፍዬ ከተትኳት ከጩጮዎች ጋር ተንደባላይ ብዬ። ከዛ አሊ ደግሞ በመኪና እንደዚህ በኮምፒውተር የሚነዳ መኪና አለ፣ እሱን ነው መጫወት የምፈልገው አለኝ። እሱንም እዛ ጋር አደረኩትና እኔ መጥቼ ካፌ ዱቅ ብዬ ጁሴን አዘዝኩኝና
እንደዚህ አይነት ማለም አለ እንዴ ቢጂ በቃ ዘና ከኢትዮጵያኖች ጋር ያወራን እንዴት ነው ዱባይ ስላቸው እንዴት ነው የመጣሽው ብለው ጠየቁኝ ከዛ እኔ እንደዚህ እንደዚህ ነው ቤይሩት እንደዚህ ሰርቼ ነበር ከዛ ሴትዮዋ እንደ ስንት ነው መቀበልሻሉ 7000 ብር አንቺ ሀገርሽ ምን አሰርተሽ ነው የመጣሽው አሉ ምን ነው አልቆጭ እንዴ በጣም ትልቅ ደሞዝ እኮ ነው ያጣቂም እንዴ እኛ እኮ ተመላለሽ ሰርተን እንኳን እንደዚህ አይነት ብር አናገኝም እንዴት እንደዚህ ቀጠረችሽ አሉኝ እንዴ እኔ እኮ የሶስት ሰው ስራ ነው የምሰራው አልኳቸው ጽዳትም እንደገና ምንም ኧረ እኛም እንደዛ ነው የምንሰራው እዚህ ሀገር ሁሉም እንደዚህ ብሎ ነገር የለም ግን በዛ ላይ ደግሞ ብቻሽን ለቃሽ አሉኝ ብቻ መልቀቅ እንኳን ችግር የለውም እዚህ ፍሪደም አለ እንደ ቤይሩት አይደለም ግን እንዴት አገኘሽ እንደዚህ አይነት ብሎ በቃ ይመጨረሻ ገረማቸው ከዛ ከነሱ ጋር ያወራውኝ አሊ ቶሎ ቶሎ በቃ በጣም ነው የሚያሰግረው ቶሎ ቶሎ ይሄን ጫውታለሁ ይላል አስሬ ያስከፈለኝ ያገር ጫዋታ ማለት ነው ከዛ አበዛው አልኩት የመጨረሻ አበዛው ካሁን በኋላ ብሞት አልከፍልልም እንዳለ ልጅቷ አንድ ጫውታ አንተ ሁሉንም ተጫውታ አርፈ ቁጭ በላ ተገበ ያልኩት ከዛ ቁጭ አለና ሳላየው ቀስ ብሎ ካጠገቤ ሄዶ መጫወቻው እንደዚህ ሆኖ ኮይን እየከተትክ ነው መጀመሪያ በብሪ ቆረጥና ኮይን እየከተተ ነው የሚጫወተው ሳላየው ሄዶ ለካሱ ከሰር ሰርቆ አገር ኮይን ሄዶ ድጋሚ ሲጫወት ፖሊስ ይዘዋል ከዛ ማናትናት ሲባል አምጥቶ እኔን ፖሊሱ ነገር ከዛ ይዘውኝ አረ እናቱ አይደለሁም እናቱን ልደውል ብዬ ሞባይል ተሰጥቶኛል ከዛ በኋላ ስልኬ ብራ ሴቫስ ደርጋኛለች እናቱ አይደለሁም አልኩኝ እኔ እንደዚህ ማጫውቶ ሞግት ምናምን ሰደው ይተባለ እዛ ማራፊያ አደረጉኝና ይዘውኝ ገብቶ ፖሊስ ደው ይተባለ እሱም ከዛ ህፃን ልጅ አለች እሷን ለማንጥቄ ነው ላምጣት ሐላፊነት ተሰጥቶኝ ነው ብዬ ከድጃኔ ሄጄ አመጣዋትና ተከትለውኝ ይዘውኝ ማለት ነው እዛ ቁጭ ብለን ተደውሎ መጣች እያበደች መጣች ከዛ እኔ ሁሉ ብር ሰጥቼሽ አለችኝ አጫውቼ እዩ እንዳለ ራታቸው ሁሉ ጋብዣቸው ያልሹ ብር ሳይቀር እንዳለ የማልጫወተው ጨዋታ የለም ይያለ ያንዳንዱ ጨዋታ እስኪ በቃው ድረስ ነው ያጫውቱ እዚህ ውስጥ የምታየው ጨዋታ ተቀላላ ያልተጫወተው የለም ከድጃ ገና አንድ ጨዋታ እንኳን ሳትጨርስ ነው እሱ እንተና ያልኳት ይዛዛ እነሱ ፊት ጠፍ አደረጋችሁ እስኪ በቃው ከዛ በኋላ ያመነጫጨቀች ይዛቸው ሄደችና እዛ ሬስቶራንት ውስጥ ገባንና ራት አዘዘችላቸው ከዛ በኋላ ራት ለሁላችንም አዘዘችና ራቱ ቀርቦ የለም እሱ ድራሹ ቢፈለግ ፈለ ከዛ ፈልግ ያለችኝ በማላቀው ሲትስ ከዛ ኢትዮጵያኖቹ ምንድነው ሲሉ በእናታቸው አብሮ እንጂ ነበረው ልጅ አይታቸዋል አፋልጉኝ አልኳቸው ተራ በተራ በዚህ ፈልገን እንደገና እንደለመደው እዛ እንትን ያወጣበት ካገኘሁት ማለት ነው ድጋሚ ሊሰርቅ ጎትቼ ያንተኩ ይሄው እለመዝጋለሁ አልኩት እኔ ሙሉ ሐላፊነት ተሰጥቶኛል እንደፈለክሽ ምሪ ብላኛለች እናትክ እመለዝጋለሁ ቁንጥጫ ማለት እንዴት እንደሆነ አሳያለሁ ብዬ እንደዚህ ስለው ፈሪዳ ወጃኒ በቃ እንደዚህ ነው መዘረዝርክ ብዬ ጎትቼ ይዞ መጣው ማለት ነው ከዛ ማማ ሹፊ ፈሪዳ ሹ አመለጥልኝ ብሎ እጁን ሲያሳያት ደም በሷ ትግደልክ አለችው አይደለም መምታት ትግደልክ አንተናለች ቁጭ በል አለችው ከዛ ተቀመጠና በላንና አራታችንን ሁላችንም በርገር አዘዘችልን በላን ከጁስ ጋር ተጣጣን ከዛ በኋላ ይዛን ወደ ቤት ሄድን ማለት ነው እቤት ደርሰን አንተ ምን ይሻልሃል አለች እንደዚህ ፊት እንዳሰጪው እምታጫውቹ የተወሰነ ጨዋታ 3 ወይም 2 ጨዋታ ከዛ በተረፈ አንድ ነገር ቢልሽ ነግሬሻለሁ ነው ሙሉ ሐላፊነት ሰጥቼሻለሁ ቀጥቀጨው እና አንድ ነገር በቃ እሱ ምንም ነገር የማይሰማ ልጅ ነው አለችኝ ከዛ እኔ መዳመኔ አለማታም ሰው ፊት አለማታም አሁን እኮ ፖሊሶች እኔ ምንም በማላቀው ነው ያዙኝ ግን እመክረዋለሁኝ እሺ በቃ አልኳት ስለተናደደች አረጋጋዋት አጣጣብኳቸው ቢጃማቸውን አለባበስኳቸው እንደ ተለመደው ያንን ታሪክ ይወራ በቃ ለመዱ ሁልጊዜ አውሪልን ይሉኛል ማለት ነው ተረት ያው የቀበጣጣርኩኝ እየገጣጣምኩኝ አወራለሁ በዛው እንቅልፍ ወሰዳቸው ማለት ነው ሁሌም አዲስ ነገር ሙሉ የቤት ዕቃ ሶሊና ሆም ሾፒንግ ሴንተር ሁድ ታች እንዳለ የህንፃው ተማሪዎች በጠቅላላ ሜዳ አለ እዛ ላይ እግር ኳስ ይጫወታሉ እንደገና ፓርኪንግ ላይም ተሰብስበው ይጫወታሉ ከዛ ሁዱድ የተራገጠ ላብ በላብ እስኪሆን ተራግጦ
መጥቶ ከዛ ፓንት 12 12 ነው የምትገዛለት ነጫጭ ማለት ነው ሲራገጥ ሲራገጥሎ የሰባት አመት ልጅ ነው በእያቸዋለሁ ከዛ በኋላ ካካውን እዛው ልብሱ ላይ እንተን ብሎ ቀጥ ብሎ መጣ ወርቀን ማለት ነው ከዛ በኋላ ልክ ደሞ አልተናገረ ምን አላለ ላበላ ሆኗል ልክ እኔ ቢጃማቸው ልቀያየረላቸው ሁሌ ማታ ማታ ጋላቸውን አጥባቸዋለሁ ቢጃማ ቀያየረላቸዋለሁ ከዛ በኋላ ነው ማስተኛቸው ራት አብልቼ ማለት ነው ልክ ከዲጃን ጨርስኩና ላጥበው ስል ካካ አርጓል ፓንቱ ላይ ከዛ አንተ አልኩት አንተ እኮ ትልቅ ልጅ ነህ 7 አመት ነው እንደዚህ እኔ እንኳን ላጥብ አይገባም አይደለም እንደዚህ አርገለት መጣ እንደዚህ ደረጋለ ወይ ስለው ስጫውት ነው እና ታዲያ ጫዋታ ትቼልም ጣው ያለኝ በሚቀጥለው ብታረግ አልኩት አበላሃለሁ አልኩት አበላሃለሁ ከኔ ጋር በኃይለኛ ነው ተጣላው አልኩት ከዛ አውላለኩለትና አላጥባትም ብዬ በፔስታል ጣልኩት ነገርኳት እኔ ተአምር ቢመጣ የሰባት አመት ልጅ ፓንት አላጥፋም ጣልኩት አልኳት ጣይ በቃ ፈሪዳ ምንም ማረግ አልችልም ነገርኩሽ እሱ አይሰማም ብዬሻለሁ አንቺ የምታደርጊው ውሳኔ በሙሉ በእነሱ ላይ ሙሉ አላፊነት ሰጥቻለሁ ለኔ ምንም ነገር አትናገሪኝ ወሰኝ ራስሽና እዛው አድርጊ ያለችኝ ከዛ አሻልኳት ከሰኞ እስከ አርብ ድረስ ጥናት አንቺ አስጠኛቸው አለችኝ አረ እኔ አረብኛ አልችልም አረብኛ መናገር እንጂ ማንበብና መጻፍ አልችልም አልኳት ችግሬን ለማስጠኛቸው እነሱ ያነብልኝ አስጠኝዋልኝ ማለት ነው እሱ ያነብልሻል አንቺ ትሰሪለታለሽ አለችኝ አረ መዳም እንዴት ትምርት እኮ ቀላል አይደለም እንዴት ውዬ ነው ብላት በሰራት አስጠኛለች እኔ ምን ጨነቀኝ ልጁ 0 በ0 ቢያገኝ በእኔ አይሳበብም ብያት እንትን አልኩኝ እንግሊዘኛ ሲሆን በደንብ ሰራለታለሁ ማለት ነው እየነገርኩት አረብኛ እሱ ባነበበልኝ መሰረት የመጀመሪያ ቀን ሰርቼ ላኩት ማለት ነው ከዛ ማን የሰራለት ነው ከዳሜታችን አለ ሰራተኛችን አላቸው ለኔ ምርት በጣም ነው ያዝናናሽን እና እንደ ሁለተኛ እንዳታስጠኙ አንቺ አረብኛ መናገር ትችላለሽ ማአት ነገ ጻፉልኝ ከዛ በኋላ ለሱ አሳሳየ በሳቅ ሞተች እኔ በጣም ነው ተናደርኩት አልችልም ይያልኩሽ ለምን በልጁ ህይወት መቀለድ ነው አረብኛ አንቺ አስጠኙ ከዛ እንግሊዘኛ ሲሆን ችግር የለም እኔ እስከማቀው ድረስ ለማሳየት ችግር የለብኝም አልኳት እንደምንም ብለሽ በዛው ማንበብ ተለምጃለሽ አስጠኚ ድርቅ ብላ እቺን ተወዳለች ግዬ እኔ እንጨነቀኝ ግዬ ከዛ በኋላ እኔ ባረብኛ እንትን ይያልኩኝ ሲል ነገረኝ ምን ማለት ነው ይያልኩ እሱን እየጠየቁት ማለት ነው በግድ ሰራለው በጣም ቲቸሮቹ ለኔ የሚልኩት ኮሜንት ያዝናናኝ ነበር እስከ ተወሰነ ቃላት ሁሉ ቻልኩኝ ለምን እንደው እናቱ ሁሉ እናቱ አስገድዳይ ነው በእንግሊዘኛ ማለት ነው ሳታይ አሊ ይሄንን ልጉሳድና ከዛ አስተማረካችሁ በኋላ ቀደደው አልኩት ወደ መዳም እንዳታመጣው እናቱ አስገድዳይ ነው እንጂ እኔ አረብኛ በታምር አላነብም ከመናገር ውጪ ማንበብም መጻፍም አልችልም እና ስለተገደድኩ ነው እንደዚህ ማስጠናው አልኳቸው ከዛ በቃ ቀለል ቀለል ያለ ትምህርት ያረጉት እኔ በመርከው መስክ አስተማሪዎቹ በጣም ይዝናኑብኝ ነበር ማለት ነው እና ብር ተሰጠኛለች ብር ላይ ምንም ጣጣ የላትም ካርድ ሞባይል አለ ካርድ እንደጉድ ነው የምትሞላልኝ ሙይ ያለች የምትሰጠኝ እሞላለው ይዣቸው በሄድኩኝ ቁጥር ሬስቶራንት አዝናኛቸው ከሌሊቱ 6 ሰዓት እዛ ሳጫውታቸው ይ ከሌሊቱ 6 ሰዓት ትደውልና አሁን ይዛሻቸው ነው ትለኛለች እንቅልፋለሽ ብላ ማለት ነው ዱባይ ማለት ከሌሊቱ 6 ሰዓት መብራት በመብራት እንዴት እንደሚያምር የኛ ሀገር ቀን ማለት ነው ሰው ሁሉ ልክ እንደቀን ነው እሚሄደው በዛ ሰዓት ማለት ነው እኔ የመጀመሪያ ቀን ማለት ነው እስከዛ ሰዓት ስናመሽ ሰዓት 10 ይያያውኝ ጉሮሮዬ ሊደርቅ ወይኔ ጉዴ እኔስ ብሞት እሺ እነዚህ ጻናቶች የሰው ልጅ መንገድ ላይ ዶሩ የሚመጣስ ምን ቢለስ እንደኛ ሀገር መስሎኝ የመጨረሻ ተጨናንቄ ማለት ነው ከዛ ስንወጣ እናቴ አያለው እንዳለቀን ነው ዛገር መብራት በመብራት ነው እንዴት ደስ እንደሚል በዛ ላይ ሙቀት ነው ብርድ የሚባል የለም ሙቀት በሙቀት ነው ከዛ እጃቸውን ይዣቸው ከሌሊቱ 6 ሰዓት ቀጭ ቆያልን ወደ ቤት ምን ቢሆን ጥሩ ነው ወደ ቤት ስንሄድ በሩን ከፍታ እሷ አይለችም ዴ አልኩኝ ሌባ ገብቶ ነው የት ሄዳ ነው እሷን ገለዋት ነው የት ሄዳ ነው ብዬ እየተጠራው ሳሎን ብገባ መኝታ ቤት ብገባ ምን ብገባ የለችም ከዛ ስደውልላት ስራ ሄጃለሁ ፈሪዳ ምንድነው በሩን ዝጉና በቃተኝ ምን ይሆናል ብለሽ ነው ምን እንትንት ያለሽ ብላ ቀለል አርጋ በዛ ላይ ቤቷ ውስጥ አንድ ቁልፍ የሚባል ነገር የለም ቁም ሳጥኑ ልብሷ ክፍት ነው ወርቋ ክፍት ነው እቃ የሚባል ቁልፍ የሚባል ከዛ ወይኔ እቺ ምን አይነት ሴት ልጅናት ወይኔ ጉዴ ፈላ ብዬ ቶሎ ብዬ በሩን ግጥም አርጌ ዘጋውኝና ተጠራጥሬ ቀስ
ስጃልኩ በየክፍሉ እየገባቁም ሳጥኖቹን እየከፈትኩኝ በር ስር ምን ስር በረንዳን በሩን ከፋፍቼ ቼክ አደረኩኝና ከዛ ልብሶቹን ልብሳቸውን ቀያይሬላቸው ድክም ብሏቸዋል በጫውታ ገባሁኝና አስተኛዋቸውና መጥቼ ሳሎን ቴሌቪዥን ከፍቼ ቁጭ ብዬ የሷን ራስ አስተካክዬ ቁጭ ብዬ መጠበቅ ጀመርኩኝ። ለሊት 9 ሰዓት ነው ምናምን በር ከፍታ ገባች። እንዴ ምን ሰራለሽ ፈሪዳ ለምን አልተኛሽም ማለችኝ። እንዴ እንዴት ብዬ ነው መተኛው ላናግርሽ ነው አመዳም አልኳት። ምንድነው ደህና አይደላችሁ እንዴ ምን ሆንሽ ብላ ቁጭ አለች። አይደለም መዳም እንዴ እንደዚህ በር ከፍተሽ ሄደሽ ምናምን ስላት እንዴ እኔ ፈሪዳ ቤቴ ውስጥ ቁልፍ አይተሽ ታውቂያለሽ አለችኝ። አንቺ ከመጣሽ ቁልፍ አይተሽ አላለችኝ አላየሁኝም። ስለዚህ በሬም ቤቴም ቁልፍ የለውም እኔ ጠባቂ አላህ ነው ቤቴንም እቃዎቼንም ሁሉን ነገር ለአላህ ሰጥቼ ነው የምሄደው እንደዚህ አይነት ነገር እኔ ቤት ስለሄደም ሁለተኛ እንዳጠይቅኝ አለችኝ። ወይኔ ብዬ በጣም ገረመኝ። የመጨረሻም የተገረምኩኝ ወደ ክፍሌ ገብቼ ተኛው ማለት ነው። ስራን ከልብ ነው ሐሴትን አምጥቶ ወዳጅ እንዲያፈራ ታን ማርቀቅ ነው ዘመን ላይ ለመንገስ በደስታ ቆይታ ህይወት የሚሞቀው ቤትም የሚደምቀው ሁሌ ባዲስ ቃ ሲዋ ሲተካ ነው። አዲስ ነገር ሙሉ የቤት ዕቃ ሶሊና ሆም ሾፒንግ ሴንተር። እኔ እሱ ምንም ነገር አያመውም እኔ ላበላብ መሆነው ማለት ነው። ከዛ በኋላ እንደገና ተመልሼ ቁጭ ያለቅሳለሁ። እንግሊዝ ሀገር አባቴ ጋር መሄድ ፈልጋለሁ አባቴ ጋር ካልወሰዳችሁኝ አውቄ ነው እንደዚህ ማደርገው አለኝ። እና በጣም ነው የምትናደረው በኢትዮጵያኖች ያንቺ ደሞዝ አለችኝ ከፕሬዝዳንታቹ በላይ ነው የመጨረሻ ይመታታል ኃይል እየቆጠተ ኮምበር ጋር ያጋጨ ምን ይያለ ያሯራጠ የደፋት ምናምን ነው። ከጄ ላጥብ ላይመጠና በዚህኛው ሳይ ጠቅ ያደርገና መኪናዎችን ያስቆማቸዋል። ከዛ በኋላ እኔ ያሯራጥኩት መሃል ላይ ቀድሞኝ ሄዶ ጠቅ ያደርጋል መኪናዎችን እናው ከድጃ መሃል ላይ ሆነን ይለቀቃሉ። ከዛ ፒ ያለ በዚህ ያረማት ሙልጭ በዚህ ሙልጭ አንቺ ማጅኑን አንቺ አክማራ አንቺ የምን ደና አባትና እናት እንዳለው አባትና እናት እኮ ሌቦች ናቸው ዛገር እና ማሳደግ ስላልቻሉ ነው እኔ አዶፕት አድርጌ ያመጣዋቸው